የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ፋሽስቱ አብይ አህመድ ና ግብር በአየርና በከባድ መሳሪያ የከፈቱት የማጥቃት ዘመቻ ሙሉ በሙሉ መክሸፉን አስታወቁ በተያያዘ ዜና በጭፍራ በሁሉም ግንባር የተሰማራው ስፍር ቁጥር የሌለው የጥላት ሰራዊት ከመደምሰሱ ባሻገር ጭፍራን ጨምሮ የአምባሰል ከፍተኛ ቦታ ቢዘን ጢስ ጋፋራ ኩልባይኔ ፋዲ የተባሉ በጠላት እጅ የነበሩ ወሳኝና ስትራቴጂክ ቦታዎችን ጀግናው የትግራይ ሰራዊት ተቆጣጥሯቸዋል ሄለና ወልድ ይሁን ተጨማሪያላት ናይ አምባሰል ጎቦ ማለት ናይ መጨረሻ በሪክ ቦትኡ ቢዘን ይባል ቢዘን ምሉእ ብምሉእ ፀረ መጥቃዕ ተዋፂርና እቲ ናይ መጀመርያ መዓልቲ ናይ ፀረ መጥቃዕ ናይ ምክልኻል ነይሩ ኣብቲ ካልኣይ መዓልቲ ፀረ መጥቃዕ ጀሚራ ቢዘን እቲ ናይ መጨረሻ ናይ ኣምባሰል ዝበረኸ ቦታን ካብኡ ንፀጋም ድማ ማለት ምዕራባዊ ውጭ አለ ጢስ ንጋፍራ ዝበሃል ቦታታን ካው ሓሊፉ ኩልባይኔ ኩልባይነ ፋጂ ዝበሃል ቦታታት ብፀር ከዓት ክንቋፀር ክኢልና ኣለና የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ የፋሽሊስት ቡድንና ግብራ ብሮቹ የትግራይ ሰራዊት በያዛቸው አራት ግንባሮች ከመስከረም 27 እስከ ጥቅምት 52014 2014 ዓ.ም በአየርና በከባድ መሳሪያዎች የጀመረውን መጠነ ሰፊ የማጥቃት ዘመቻ ጀግናው ሰራዊታችን በብቃት በመመከትና በወሰደው የጸረ ማጥቃት እርምጃ ሙሉ በሙሉ በማክሸፍ የፋሽስቱ ወራሪ ሰራዊትና የአማራ ተስፋፊ ኃይል እንዲበታተንና እንዲደመሰስ ሆኗል ብለዋል ጸረ ማጥቃት ጸላይነት መጥቃት ዝገብር ጸሎ ዘሎ ጸላይ ሙሉ ብሙሉ በእኛ ሰራዊት ጸረ ማጥቃት ያ የማጥቃት ዘመቻ ጀምር ያለው ያለው የጠላት ኃይል ሙሉ በሙሉ ተደምስሷል የጠላት እቅዶች በሁሉም ግንባር የከሸፈበት ሁኔታ ነው ያለው በምዕራብ ግንባር ጮው በር ከሽፎበታል ባህሮ ግንባርም እኛ ወደ ጸረ ማጥቃት ተሸጋግረናል ጭፍራንም ተቆጣጥረናል በውጫሌ ግንባር ለጸረ ማጥቃት እርምጃ ለመውሰድ የሚያስችል ሁኔታ አመቻችተናል በተመሳሳይ በገረገራ ግንባር የነበረው የጠላት የማጥቃት ዘመቻ ሙሉ በሙሉ ከሽፎ እንደውም የጠላት ጦር የተበታተነበትና የተደመሰሰበት ሁኔታ ነው ያለው ጠላ መጥቃቱ ሙሉ ብሙሉ ፈችሉ ጸላይ ሀይሉ ተበታተነልን ተደመሰሰልን ሁነታ ተለ ጠላት በአራቱም ግንባሮች ካሰለፋቸው 34 ክፍለ ጦሮች 27ቱ በውጊያው እንደተሳተፉ የገለጹት የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ከእነዚህም ከሰባ እስከ 8 በመቶ የሚሆኑት ቅጥረኛ ሰራዊት እንደተደመሰሰና እንደተበታተነ ገልጿል ካብቲ 34ን ከ34 ክፍለ ጦሮች 27ቱ ክፍለ ጦሮች በዚህ ውጊያ ተሳትፈዋል እነኚህ በተለያየ ደረጃ ማለትም ከመደምሰስ እስከ እጅግ ማዳከም የደረሰበት ሁኔታ ነው ያለው ጠላት ከ እስከ በመቶ በላይ ኃይሉ በዚህ ጸረ ማጥቃት አሰማርቷል ታዲያ ይህንን በማክሸፍ እኛን ወደ ጸረ ማጥቃት ለማሸጋገር ካለን ኃይል የተወሰነውን ተጠቅመናል ዘለና ዝተወሰነ ደረጃ በተመሳሳይ የጭፍራ ግንባር መቆጣጠር ማለት አዲስ አበባ ቤተ መንግስትን መልቀቅ እንደማለት ነው በማለት የፋሽስቱ ቡድን ሲመካበት የነበረው የጭፍራ ግንባር በጀግናው የትግራይ ሰራዊት በመፍረሱ ጥላት ለአንዴና ለመጨረሻ ጊዜ ተስፋ እንዲቆርጥ በማድረግም በአንጻሩ የጀግናው ሰራዊታችን አቅምና ብቃት ወደ ከፍተኛ ደረጃ ያሸጋገረ ነው ብለዋል ታጋይ ታደሰ ወረዳም ንጸላይ ሙሉእ ሙሉእ ድሕሪ ምብታን ጠላትን ሙሉ በሙሉ በመደምሰስ እና በመበተን የማጥቃት ዘመቻውን በማክሸፍ የጠላት ኃይል ከገዢ መሬት በመጠራረግ ጭፍራንም ተቆጣጥረናል በዚህ ወቅት በአስተማማኝ ደረጃ የጠላት እቅድ ከሽፎ በአንጻሩ እኛ ወደ ጸረ ማጥቃት ደረጃ የተሸጋገርንበት ሁኔታ ነው ያለው ጸላይ ሙሉ በሙሉ ተወግሶ ፈሽሉ እናትና ጸረ መጥቃት ድማ ዝጀመረሉ ደረጃ ዘለና የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ጠላት ለሁለተኛ ጊዜ ተደራጅቶ የትግራይ ህዝብን እንዳያጠቃ የሚያስችል ሙሉ ዝግጅት አድርገናል በማለትም አረጋግጠዋል ጸላዚ ካላይ ውደብ ካላይ መሊስ ከትከ ይህ የጠላት ኃይል ዳግም ተደራጅቶ ሊያጠቃ ሊዘጋጅ ዳግም ጊዜ አግኝቶ ለሌላ ማጥቃት የማያደርግበት ሁኔታ ለመፍጠር ሙሉ ዝግጅት አድርገናል ሙሉ ምድላው ጌርና